የተወደዳችሁ አባቶች እንዴት እዚያ ካህናት ይቃወተ ክርስቲያን እንዲሁም የዚህ ጉባኤ ተገኞች እቺን የሰንበት ዕለት እግዚአብሔር ስለፈቀደ በዚህ ስለተገናኘን በቅድሚያ ለእግዚአብሔር አምላካችን የከበረ ምስጋና አቀርባለሁ። ለሰው አዎ የጥቅም ጉዳይ ነው፣ የኑሮ ጉዳይ ነው። ሰዎችን እንዳይሰባሰቡ እንዳይገናኙ አገሩ የውጭ ሀገር ነው፣ ብዙ መሰናክሎች ስላለባቸው በዚህ ምክንያት ብዙሃኑን እንዳይመጡ አድርጓቸዋል። አሁን ሁላችንም የምንለው የምናደርገውን ከተደማመጥን የወንጌሉን ስራ መፈጸም ነው። ለሐዋርያት የተሰጣቸው ጸጋ በረከት ይህ ነበር። እንደውም ጌታ ኢየሱስ ክርስቶስ ሐዋርያትን ሮማ ሀሙስ ተብሎ አጥናታለን ብሎ ሲመክራቸው ሲያስተምራቸው ሂዳችሁ ተዘዋውራችሁ ሕዝቤ አሳምናችሁ አስተምራችሁ በወንጌል ወደ ጥምቀተ ክርስትና አመጣችሁ ለውጡን እጥፍ በእጥፍ አድርጋችሁ እንድትከፍሉ እንድትሰጡ ብሎ ያስተማራቸው ሲያስተምራቸው ሲነግራቸው ሲመክራቸው በምትሄዱበት ሁሉ ቤታቸውን ከፍተው ቢያበሏችሁ ቢያጠጧችሁ ቢያደርጉላችሁ እግራቸውን አጥበው ቢያስተኟችሁ አልጋቸውን ለቀው ይህን ሁሉ ቢያደርጉላችሁ ምስጋና ወቅት ነው፣ ከእኔ ጥቅም ያገኙታል። ነገር ግን ከአንዱ ከአንዷ ወርቅ ብር ብትቀበሉ በስሜ ተጠላሽ ትሆናላችሁ ነው ያላቸው። ይህ ጉባኤ ግን ስለ ጌታ ኢየሱስ ክርስቶስ ስለ ወንጌሉ ስለ እምነታችን ትልቅ መመሪያ የሚሰጥ መንገዱን የሚጠርግልን ወደ እግዚአብሔር ጉባኤ የሚያመጣ ስለሆነ ሁላችን ዞራችንን ከፍት ልንሰማ ተግባሩ ልንፈጽም የሚያበቃን ነው። አሁን ከተማርኩት ትምህርት በእርግጥ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌሉ ስታስተምር ሁለት ሺህ ዘመን ሙሉ አሳልፋለች። አሁን የሚያስፈልገው ያ ብቻ አይደለም። አሁን የምናየው የወንጌሉ መልእክት በቀጥታ በእያንዳንዳችን ፊት ላይ ይነበባል። ተግባሩን እየፈጸምን ነው። መምህር መልአኩ ሲነሱም የተነሱበት ገና ከልጅነታቸው ጀምሮ ከቆሎ ተማሪ ቤት ጀምሮ ከልመናው ጀምሮ ኑሯቸውን ገፍተው እዚህ እስከደረሱበት ድረስ እኔ ሳውቃቸው ደከሜ ሰለቼ ሳይሉ ታላቅ ስራ በመገንባት አሁን ደግሞ ጥንት የተነሱበትን ጠዋት የተነሱበትን መንገድ ወደኋላ ተመልክተው እናት አባት የሌሏቸው ልጆች እንጠይቅ ብለው ለእኛ ማቅረባቸው በእግዚአብሔርም በሰው ምን አደረጉልን? አስታረቁ። እግዚአብሔር አስታረቁ። ከመልካም ሰዎች አስማሙን አስታረቁ ማለት ነው። እህቶቼ ወንድሞቼ፣ ሶስት ደቂቃ ይሰጥም ብዙ አለ ብዙ አልናገር። ነገር ግን ዛሬ ዓለማችን ባልሆነ ነገር ተበታትናለች። አይምሮአችን ተበላሽቷል፣ ተጨንቋል። አብያተ ክርስቲያናቱ የእግዚአብሔርን መንገድ እየሳቱ ስናያቸው እዲያ የምንልበት ሰዓት እየመጣ ነው። በዚህ እንዳትዩ ይህን መልካም መንገድ ተከተሉት። ጥርጊያው ያማረ ይህን ተከትሎ ከዚህ ጉባኤ የተገኘ ግን ሁለት ታፍ ያለው ሰይፍ አይበላው። ነገ ቸነፈር ይመጣል፣ የውሃ መጥለቅለቅ ይመጣል። አዎ እሳተ ገሞራ ይፈነዳል። የዓለም ሁኔታ የምታዩት ነው። ወደ መጨረሻው ደረጃ ደርሰናል። መተግበር የሚያቅተን ሰዓት ላይ ደርሰናል። እያየን እየጠፋን ነው ወገኖቼ። መቼ ነው ምንድን ነው? ቀራንዮ ላይ ያለውን እስኪ ተመልከቱት። መስቀል ብቻ ነው ያለው? ባለቤቱ ህልውናውን ሰጥቶ ስለ እኛ ፍቅሩን ገልጾ ምን አድርጓል? በመስቀል ላይ ውሏል አይደለም እንዴ? ክብሩን ገልጾልናል። ለእኛ የተገለጠው ክብር ለምን አልተተገበረ? እኔ
እናንተስ ለምመስላችሁ እናንተ ምን እየመስላችሁ ነው ያለው አይደል እንዴ? ኪሳችንን ቤታችንን እያሞቀን ልንመስለው አንችልም። ድሃ ወገኖቻችን ችግረኞች ወገኖቻችን በኢትዮጵያ ውስጥ እናት አባት የሌላቸው የልብ ድካም የሚያሰቃያቸው መርዴ የሚሰጣቸው አው ቤት ይጣራ እውን አንተ አንቺ ከማህፀናችሁ የወጣው ከአብራካችሁ የወጣው ልጅ ኮስሶ ስታዩት አሳዝኖ ስታዩት ደስ ይላችኋል ይስማችኋል አይደል? ወዴት ነው ታረቁት? ፈጣከባችሁ ስታላችሁ እንዴ? ትደብቁታላችሁ እንዴ? ምንድን ነው የምታረቁት? እኔ በዚህ ሀገር ቅርታ ሳቱ ሰጥ እንዳትል አንድ ለደቂቃ ካለ በዚህ ሀገር እንደማየው በተማሪ ቤት ለጆቹም ሳይቀሩ ልጆቻቸው ወስደው ያይኖሩ ዝግመት ወይም የተለያየ በሽታ ያለባቸው ልጆች በተማሪ ቤት አስገብተው እንደ ተማሪዎች እንደሚውሉት ልጆች አርገው ያውሏቸዋል። እንደው ካሏቸው ልጆች የበለጠ አርገው ይንከባከቧቸዋል። ይሄ አብተጸጋ በእኛም ውስጥ እንዲያድር መለስ ብለን ሌላው ኮተታ ኮተት ትጥ በእኛ ውስጥ ሊቀረጽ የማይገባው ነገር ትጥ የእግዚአብሔርን ሥራ በመስራት እጆቻችንን ወደ ላይ ከፍ አድርገን በአንድነት እንድናነሳ በእውነት እግዚአብሔር ይርዳ። አሜን። እኔ የቀራሪ ሆነ አምላክ ነው ማየው የሰው ልጅ አይደለም። እሱ ስለኔ ሞቶልኛል ስለኔ ሞቱን ለግሶልኛል ግን ሲያርፍ ሰጥቶኛል ለፈው ነገር አለ ሥጋው ቆርሶ ደሙ አፈሶ ሰጥቶኛል። ይህ እንድምታ አይደለም ታሪካዊም አይደለም አው ፈቃድ እግዚአብሔር ነው። ስለዚህ በጣም ይቅርታ አድርጉልኝ ብዙ መናገር ጊዜም ወቀቱም ችሎታው ላይኖረኝ ይችላል። እኔ የምለው ምንድነው ይህ ጉባኤ በሚቀጥለው አመት ቤተሰቦቻችንን ይዘን ያልሰሙትን አሰምተን ጉባኤውን አስፈጠን እንድንገኝ እግዚአብሔር ይርዳን። አመሰግናለሁ።